እዚህ በመቀጠል የምናከናውነው መርሃ ግብር ብፁዕ አባታችን አቡነ መቃርዮስ እሳቸው በክብር እንግድነት እንዲቆዩልን አድርገን በመካከላችን እንዲገኙ ካረግን በኋላ በዛሬው ዕለት በዚህ በንዑስ ኮሚቴው የተዘጋጀ ስጦታ ይኖራል። መጋቢ አባ ዘባማን ወደዚህ ይምጡልኝ። በቅድስት ሀገር የምትገኘውን የኢየሩሳሌም ገዳም እንድትከበር አቅማቸው የፈቀደውን ያክል ለረጅም ዘመናት ለረጅም ዓመታት በተለይም ደግሞ ሁኔታዎች ሁሉ አስቸጋሪ በነበሩበት ጊዜ ሁሉ በገዳሙ አገልግሎት ተጠናክሮ ቅርሱ ንብረቱ እንዲጠበቅ አቅማቸው የፈቀደውን ያክል ሲታገሉ ቆይተዋል። አሁንም ደግሞ በኢትዮጵያ ሀገራችን በምስራቁ ክፍል እየተካሄደ ያለውን ትልቁን የመስዋዕትነት ስራ በኃላፊነት በመውሰድ ብዙ ተጋድሎ ብዙ አባት ናቸው። በእውነት እንግዲህ ትንሽ ነገር ብትሆን ይሄ ኮሚቴ አስቦ ለአባታችን ይህንን ማስታወሻ አዘጋጅቷል። አባታችን እናመሰግናለን። እድሜና ጤና ሰጥቶ ያቆይልን። ተረፈ ቅድም ስለ ምስራቅ ሐረርጌ የተቃጠሉ አብያተ ክርስቲያናት ስትናገሩ ነበር። ምስራቅ ሐረርጌ ጋራ ሙላታ 3 አብያተ ክርስቲያናት ነው የተቃጠሉት። ጅጅጋ 10 አብያተ ክርስቲያናት ነው። ጅጅጋ ከተማ 4 ቤተ ክርስቲያን ነው። ቀብረ ደሃር፣ ደጋሃቡር፣ ዋርደን ዋናው ከተማው ሌላ የሚነግረኝ ሰው ጎዴ፣ አጠቃላይ 10 አብያተ ክርስቲያናት ናቸው የተቃጠሉ። ምስራቅ ሐረርጌ ሲጨመር 14 አብያተ ክርስቲያናት ይሆናል ማለት ነው። ወደ ደቡብ ህዝቦች 4 አብያተ ክርስቲያናት ተቃጥለዋል። እነሱም ዝርዝራቸዋለን። በዚህ በጎንደር አካባቢ 2 ቤተክርስቲያን ተቃጥለዋል። እንግዲህ የሚያቃጥል ህብረተሰብ ነው የተፈጠረብን በዚህ ጊዜ ላይ። እግዚአብሔር ሀገራችንን ይጠብቅልን። ያ ሁሉ መቅሰፍትና ያ ሁሉ መከራና አሁን በሽታ እየመጣ ያለው ዓለምን የሚያጠፋ በሽታ መጥቷል። እግዚአብሔር ግን ከዚህ ይታደገን፣ ይህን በሽታ ያርቅልን። ጅጅጋ ደብረ አሚን ተክለ ሃይማኖት ሙሉ ለሙሉ ቆርቆሮ የተሸፈነው በመጋቢ አማካይነትና በእናንተ ትብብር ቆርቆሮ የቻላችሁት እናንተ ስለሆናችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን። ያ የምስጋና ደብዳቤ ለገዳሙ እዤ ስለመጣሁኝ በእናንተ ስም ለገዳሙ እሰጣለሁ። እንግዲህ ምንነ ዘለቀም ነበሩበት በቆመ በሱ አማካይነት ነው ወደ ኢትዮጵያ የተላከው። ወደ 4525 ዶላር ነው ተመንዝሮ ወደ ጅጅጋ የሄደው። ያ ደግሞ ወደ ኢትዮጵያ ተመንዝሮ ስንት ገንዘብ እንደሆነ እሱ በደብዳቤ ይዘነዋልና ለአባታችን ለመጋቢው እናስረክባለን። እግዚአብሔር ይስጥልን። እግዚአብሔር ይጠብቃቸው እና እግዚአብሔር የሚታረቅባት ሀገር አድርግልን። አምላካችን ሆይ ይህንን የምንሰማው በሽታ ከዓለማት በሙሉ የምንሰማው ሁሉ አምላካችን ሆይ እንድታጠፋልን ዘንድ እንለምናለን። የድንግል ማርያም አማላጅነት ለሁላችን ይትረፍረፍልን። እዚህ ሰዓት ላይ ብዙ ሰዓት ላይ ስለቆያችሁ ሁሉ ለበረከት ያድርግላችሁ፣ በበረከት ይጎብኛችሁ። የተወለዱ ልጆቻችሁ ለቁም ነገር ያብቃላችሁ፣ በረድኤት የሚጠብቃቸው አሜን። አቡነ ዘበሰማያት